የቅዱስ ዮሐንስ አፈ ወርቅ አስተምሮ ፍቅር የመጀመሪያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ትርጓሜ ምዕራፍ 4 ፍቅር ይታገሳል ቸርነትንም ያደርጋል ፍቅር አይቀናም ፍቅር አይመካም አይታበይም ቅዱስ ጳውሎስ ተራራን እስከ ማፍለስ የሚደርስ እምነት ወይም ምስጥራትን ማወቅ ትንቢትንም ሆነ ልሳን ምጽዋትና ሀብተ ፈውስ ሰማዕትነትም ቢሆን ብቻ የትኛውም የፍጹምነት ደረጃ ያለ ፍቅር ከንቱ መሆኑን አሳይቷል በመቀጠልም የፍቅርን ተወዳዳሪ የሌለው ውበት ከሌሎች የመንፈስ ፍሬዎችም ጋር ያለውን ፍጹም ውህደት ያመላክተናል እያንዳንዳቸውን የመንፈስ ፍሬዎች የተለያየ ህብረ ቀለም እንዳላቸው የብርሃን ጨረሮች በመጠቀም ፍቅርን ሲያስጌጠው እናያለን በፍቅር ውስጥ ያለውን የማይጠገብ ጸጋና የሰሪዋንም ከአይምሮ በላይ የሆነ ጥበብ ቀምሳችሁ ለማጣጣም እንድትችሉ ቅዱስ ጳውሎስ ስለ ፍቅር የተናገራቸውን እነዚህን ነገሮች በችኮላ በማንበብ እንዳታልፉት እለምናችኋለሁ ከዚህ ዓለም ስለ መለየቱ በተናገረው እንኳ ፍቅርን የሚያጎላ ነገር ጠቅሰዋል ይኸውም ትዕግስት ነው ትዕግስት ራስን በመካድ ውስጥ ላለው ተጋድሎ ሁሉ መሠረት ነው ስለ ትዕግስት ጠቢቡ እንዲህ ሲል ተናግረዋል ለትዕግሥተኛ ሰው ብዙ ማስተዋል አለው ቁጡ ግን ስንፍናውን ከፍ ከፍ ያደርጋል ምሳሌ 14 ቁጥር 29 ላይ ጨምሮም ጠቢቡ ትዕግስን ጽኑ ከሆነች ከተማ ጋር በማነጻጸር አሰማማይ ደህንነት በእርሷ እንዳለ ይሰብካል ትዕግሥ የሚነሱበትን ሁሉ በቀላሉ ድል የሚያደርግ የማይበገር መሳሪያና የማይናወጥ ግንብ ወይም ማማ ነው በታላቅ ባህር ላይ የወደቀች ክብሪት በቅጽበት እንደምትጠፋ በትዕግስት የተሞላች ነብስ ላይ የሚያርፍ ማንኛውም ነገር እንዲሁ ነው ሊያውካትም አይቻለውም እንደ እውነተኛ ትዕግስት ለመስበር ከባድ የሆነ ምንም የለም ብዙ ሰራዊትን ሰረገላና ፈረሶችን ገንዘብን በቅጥር የተከበበች ከተማን ሐያላን የሚጠብቋትን ሀገር ወዘተ የማይበገሩ እንደሆኑ ልታስቡ ትችላላችሁ አንዳቸውም ግን ትዕግሥት ያላት ጽናት ላይ አይደርሱም በዚህ ሁሉ የተከበበ ሰው አንዳንድ ጊዜ ሊበሳጭ እንደ ሕፃን ልጅም ሊነጫነጭ ወይም በቅሬታና በግራ መጋባት ተይዞ ሊወራጭ ይችላል ትዕግሥተኛ ሰው ግን በወደብ ላይ እንደ ታንኳ በጥልቅ መረጋጋት ሐሴት ያደርጋል በብዙ አመጽ ብጥብጥና ሁከት ዙሪያውን ከበ ብጫውም አለቱን ግል ልታናውጸው አትችልም የሰደብ መዓት ብታወርድበትም ግንቡን መነቅነቅ ግን አይሞከርም በብዙ መልኩ ልትጎዳው ብትሞክርም በትዕግስት የጠነከረን ሰው ማቁሰል አይሳካልህም እንዲህ አይነቱ ሰው በመከራይ የሚጸና እንለዋለን እና የታላቅ ልብ ባለቤት ነውና የእንዲህ አይነቱ ትዕግስት መፍለቂያ ደግሞ ፍቅር ይህን ገንዘብ ያደረገ ሁሉን ያፈቅራል እለት ዕለት በክፋት ላይ ክፋት እየጨመሩ ስለሚሄዱ ነገር ግን መከራ ስለማይገጥማቸው የተጣሉ እርጉሞች አታውሩኝ የዚህ ውጤቱ በትዕግስት መጽናታቸው አይደለም የቅርባይነቱንና ትዕግስቱን አላግባብ መጠቀማቸው እንጂ ክፋትን እየሰሩ መከራ ስለማያገኛቸው ሳይሆን የለቅ በትዕግስታቸው ብዙ መልካም ፍሬ ስለሚታይባቸው ሰዎች ንገሩኝ በመከራ የሚታገሱትን ሰዎች የዋህነት ማድነቅ ቢችሉ ኖሮ ራስን መግዛትን በተማሩ ነበረ ቅዱስ ጳውሎስ በትዕግሥት ብቻ አላቁምም ነገር ግን ሌላው ፍቅር ፍሬ ወደ ሆነ ታላቅ ጥበብ አለፈ እንጂ ይኸውም ከፍቅር የሚመነጭ በጎነት ነው ራስን ከመካድ ሳይሆን በነገር የተነኮሷቸውን ለመቅጣትና በቁጣ እንዲገነፍሉ ለማድረግ መከራን በትዕግስት የሚቀበሉ አንዳንዶች አሉ ነገር ግን ለእንደዚህ ዓይነቶቹ ቅዱስ ጳውሎስ ፍቅር እንዲህ ዓይነት ያልተቀደሰ ነገር እንደማይስማማው ጽፎላቸዋል ፍቅር ቸርነትን ያደርጋል በማለት አንድ ሰው በተረጋጋ ሁኔታ ከሌላ ወንድሙ ጋር መነጋገር ያለበት በቁጣው ላይ የበለጠ እሳት ለመለኮስ መሆን የለበትም የነደደ ቁጣውን ለማብረድ እንጂ ሌሎችን ማፍቀር ማለት ሁሉን በጽናት መቋቋም ማለት አይደለም ለሌሎች መጽናናት ተገቢውን ትኩረት መስጠት እንጂ ይህን በማድረጋችን ሰዎችን ከቁስላቸው ከመከራም የተነሳ ከሚያገኛቸው ስቃይ ልንፈውሳቸው እንችላለን ቅዱስ ጳውሎስ ፍቅር አይቀናም ሲል ጨምሮ ይነግረናል ታጋሽ የሆነ ሰው ቀናተኛም ሊሆን የሚችልበት አጋጣሚ ያለና ከዚህ የተነሳ የምግባራቱ ደረጃ ፍቅርን እንዳያጎሰው ቅዱስ ጳውሎስ ፍቅር አይቀናም ሲል እምሮ ይነግረናል ፍቅር እነዚህን ሁሉ ድክመቶች ያስወግዳቸዋል ፍቅር አይመካም አይታበይም ጥጥፊያም የለውም ነገር ግን ስለ ሌሎች ስሜት መጨነቅን ጠልቆ ማሰብንና ጽናትን እንድንላበስ ያደርገናል የእውነተኛ ፍቅር አለመኖር ዋና ማረጋገጫው መታበይ ነው በተቃራኒው እውነተኛውን ፍቅር የተረዳ ሰው ደግሞ ከዚህ ሁሉ ክፉ ነገር ነጻ በመሆኑ ከሌሎች ሁሉ ተለይቶ ይታወቃል በሰው ውስጥ ቁጣ በማይኖር ጊዜ ተምከተና መታበይ ከእርሱ ፈጽሞ ይርቃሉ ፍቅር እንደ ትጉህ ገበሬ በዚህ ሰው ልብ ውስጥ ስፍራን በመያዝ አረምና ሾህ በቅሎ ሰብሉን እንዳያበላሸው ትጠብቃለች። ፍቅር አይታበይም ነገር ግን ብዙዎች ራሳቸውን ከፍ ሲያደርጉ እነሆ እናያቸዋለን እነዚህን የመንፈስ ፍሬዎች በፍቅሩ የያዙ ግን አይቀኑም አይከራከሩም መንፈሰ ደካሞችና ችኩሎችም አይደሉም እነዚህ ደካሞች በሀብትና በድህነት ውስጥ ብቻ ሳይሆን በባሕርያቸው መልካም በሆኑት በእነዚህ መልካም ምግባራት ውስጥም ይከሰታሉ ፍቅር ግን ከዚህ ሁሉ ፍጹም ንጹህ ያደርጋቸዋል ታጋሽ የሆነ ሰው ሁሉ ቸር ላይሆን እንደሚችል መገመት አለባችሁ ቸርነት የሌለው ሰው ፍቅር በእርሱ ዘንድ ወጥመድ ወይም ከንቱ ይሆንበታል እንዲህ ዓይነቱም ሰው በክፋትና በምቀኝነት ለመውደቅ ቅርብ ነው እንደ ቅዱስ ጳውሎስ ቃል ለዚህ መድኃኒት የሚሆን ፍቅር ዘንድ ይገኛል ይኸውም ቸርነት ወይም በጎነት ነው ቸርነትን ከፍቅር የመነጨ ምግባር የሚያሰኘውም ይኸው ነው ፍቅርም በቸርነት ተጠብቃ ትኖራለች ቸር የሆነ ሰውም ብዙ ጊዜ ተመጻዳቂ ይሆናል ፍቅር ግን ይህንንም በማረም ታስተካክለዋለች ቅዱስ ጳውሎስ ፍቅር አይመካም አይታበይም ያለ ለዚህ ነው ለማስመሰልም ሰው ታጋሽና ቸር ሊሆን ይችላል ፍቅር ግን ይህንንም ድክ ታስወግደዋለች። ቅዱስ ጳውሎስ ፍቅርን የባህሪዋ ወይም መገለጫዋ በሆኑት ብቻ ሳይሆን የባህሪዋ ባልሆኑት ጭምር እንዴት እንዳስጌጣት ተመልከቱ ፍቅር የመንፈስ ፍሬዎችን እንደምታስገኝ ሁሉ ክፋትንም ሁሉ ታስወግዳለች በርግጥ ከመጀመሪያው ክፋት እንዳይጎነቁል ወይም እንዳይበቅል የምታደርግ ፍቅርናት ናት ቅዱስ ጳውሎስ ፍቅር ትቀናለች አላለም ቅናትን ታሸንፋለች እንጂ ፍቅር እብሬተኛ ነች አላለም ትዕቢትን ታስወግዳለች እንጂ ፍቅር አይቀናም አይመካም አይታበይም እነዚህ ደግሞ በሁሉ የሚወደዱ ምግባራት አራት ወይም ጠባያት ናቸው ፍቅር አንዳጅ ትግል አላማዋን ታሳካለች ያለ ግጭትና ጦርነትም ድልን ትጨብጣለች አግሊልን በትግል ወይም በኃይል ሊቀዳጅ ከሚፈልግ ሁሉ ጋር ፍቅር ህብረት የላትም ከዚህ በተለየ መንገድ እንዲመጣም ትስበዋለች እነዚህም ምግባራት ከፍቅር ጥልቅና ጽኑ ዓላማ ጋር የተቃርኖ ምክንያት አይኖራቸውም ፍቅር ምንጊዜም ያልተገባ ጠባይ አያሳይም ቅዱስ ጳውሎስ ፍቅር አይታበይም ለምን አለ ምክንያቱም እጅግ ክብረ የሆነ ድርጊት ቢፈጸምባት እንኳ ውርደት መሆኑን እስካለ ድረስ በጸጋ ወይም በደስታ ያለማጉረምረም ትቀበለዋለችና ነው ቅዱስ ጳውሎስ ፍቅር የገለጠበትን ደረጃ አስተውሉ የሚደርስባትን ውርደት በጸጋ ትቀበለዋለች በማለት አላቁምም ጨርሳ ውርደት እንደመቀበል መቀበል አትቆጥሮ ማለ እንጂ የገንዘብ ፍቅር ያላቸው ሰዎች ገንዘብ ለማግኘትና ሀብት ለማካበት የትኛውንም አይነት ውርደት ሳይሳቀቁ ይቀበላሉ ከፍ ከፍ ባሉ ጊዜም የደረሰባቸውን ውርደት ሁሉ ይረሱታል እንግዲያውም ሰው ስለሚያፈቅራቸው ሲል በኋላም ታላቅ ክብርን ስለምትቀዳጀው ፍቅር የበለጠ ነገርን ሊቀበል ይገባው የሆነ ሆኖ ፍቅርን በእነዚህ ምሳሌዎች ብቻ በመግለጥ ከምንወሰን ይልቅ ወደሚበልጠው ጌታችን ኢየሱስ ክርስቶስ ከፈጸማቸው ድርጊቶች ጋር ማነጻጽር ለማየት በማነጻጸር ለማየት ለመመርመር እንሞክር ስለ ፍቅር የተባለ ሁሉ ምን ያህል ኃይል እንዳለው የምንረዳው ያን ጊዜ ነው ጌታችን ኢየሱስ ክርስቶስ ስለ ሰው ፍቅር በባሪያዎቹ በጅራፍ መገረፉን ምራቅንም ሲተፉበት ፊቱን አለመሰወሩን እንደ ውርደት አልቆጠረውም ይልቁንም ክብር እያለ ይጠራው ነበረ በቀኙ የተሰቀለው ወንበዴ ከሁሉ አስቀድሞ ከእርሱ ጋር ወደ ገነት እንዲገባ ፈቅዶለታል ተቃዋሚዎች ብዙ ቢናገሩትም አመንዘሮችን በርህ ከመቅረብ አላፈገፈገም በሚከሱትና በሚጠሉት መካከል አመንዘራይቱ ሴት እግሮቹን እንድትስም እምበዋም ሰውነቱን እንዲያርስ በጠጉሯም እንድታብሰው ሲፈቅድላት እንደ ውርደት አልቆጠረውም ፍቅር ነውርን አታደርግም ሊያዋርዳት የሚቻለውም የለም በእውቀቱ የተከበረና በአንደ በተር የተደነቀ አንድ ሰው ከህፃን ልጁ ጋር እንደ ህፃን ሲሆንና የተኮላተፈ ሲናገር ማንም ቢያየው መልካምና ትክክል እንዳደረገ ከመውጠር ይልቅ የሚፈርድበት ወይም የሚተቸው አይኖርም በስተት መልካም ባልሆነ ጠባይ ልጆችን ስናገኛቸውም ለእነርሱ በማሰብ እናርማቸዋለን መታረማቸውን እያየንም ከጊዜ ወደ ጊዜ ቅጣታችንን እየቀነስን እንሄዳለን እነርሱም በመታረማቸው ህፍረት አይሰማቸውም በፍቅር ህፍረት የለም የምንወዳቸውንም ምንም ጉዳት እንዳያገኛቸው በፍቅር ወርቃማ ክንፎች ሸፈነን እንጠብቃቸዋለን ዮናታን ዳዊትን በዚያ አይነት እውነተኛ ፍቅር ይወዶ ነበር አባቱ ዮናታን ለዳዊት በማድላቱ ተቆጥቶ አንተ የጠማማ ሴት ልጅ የእሴን ልጅ ለአንተ ማፈሪያ ለእናትም እፍረተ ሥጋ ማፈሪያ እንደመረት እኔ ያላውቅምን እስከ ማለት ድረስ ቢዘልፎም ዮናታን በዚህ ነገር ኅፍረት ተሰማውን ወይስ ተበሳጨ ፊቱንስ ከዳዊት አዞረ በፍጹም ምንም እንኳን ሳኦል ንጉሥ ዮናታንም አልጋውራሽ ቢሆን ዳዊትም ለህይወቱ የሚሰጋ ስደተኛ መሆኑ ቢታወቅም ዮናታን ግን በተቃራኒው በዳዊት ፍቅር የተነሳ ያገኘው ህፍረት እንደ ከበረ ጌጥ ተዋበበት እንጂ አልተሸማቀቀም ከዳዊት ጋር ባለው ወዳጅነትም እንዲያፍር አላደረገውም ፍቅርን ህፍረት አይከድናትምና ዳዊትም ከአርማቴም አገር ከነዋት ዘራማ ሸሸ ወደ ዮናታንም መጥቶ ምን አደረግኩ እኔስ ለመግደል የሚፈልግ በአባት ፊት ጠማማነቴና ኃጢአቴ ምንድን ነው ብሎ ተናገረው ዮናታንም ይህ ሲያርቀው አትሞትም እነሆ አባቴ አስቀድሞ ለእኔ ሳይገለጥ እነሆ አስቀድሞ ለእኔ እነሆ አባቴ አስቀድሞ ለእኔ ሳይገልጥ ትልቅም ትንሽ ነገር ቢሆን አያደርግም አባት የሲህን ነገር ለምን ይሰውረኛል እንዲህ አይደለም አለው ዳዊትም እኔ በፊት ሞገስ እንዳገኘው አባት በእውነት ያውቃል እርሱም ዮናታን እንዳይከፋው አይወቅ ይላል ነገር ግን ሕያው እግዚአብሔርን በእኔና በሞት መካከል አንድ እርምጃ ህል ቀርቷል ብሎ ማለ ዮናታንም ዳዊትን ነፍስ የወደደችውን ሁሉ አደርጋለሁ አለው ዳዊትም ዮናታንን አለው እነሆ ነገ መባቻ ነው በንጉሥም አጠገብ ለምሳ አልቀመጥም እስከ ሦስተኛ ቀን ማታ ድረስ በውጭ በሜዳ እንድሸሸግ አሰናብተኝ አባት ቢፈልገኝ ለዘመዶቹ ሁሉ በዚያ በቤቴ ልህም የዓመት መሥዋዕት አላቸውና ዳዊት ወደ ከተማው ፈጥኖ ይሄድ ዘንድ አጽንቶ ለምኖኛል በለው እርሱም መልካም ነው ቢል ለእኔ ለባሪያህ ደህንነት ይሆናል ቢቆጣ ግን ክፋት ከእርሱ ዘንድ በእኔ ላይ እንደ ተቈረጠች ወቅ እንግዲህ የእግዚአብሔርን ቃል ኪዳን ከባሪያህ ጋር አድርገሃልና ለባሪያ ቸርነት አድርግ በደል ግን ቢገኝብኝ አንተ ግደለኝ ለምን ወደ አባትህ ታደርሰኛለ ዮናታንም ይህ ካንተ ራቅ ከአባት የዘንድ ክፋት በላይህ እንደ ተቆረጠች ያወቅኩ እንደሆነ አልነግርምን አለ ዳዊትም ዮናታንን አባትህ ስለ እኔ ክፉ ነገር የነገረህ እንደሆነ ማን ይነግረኛል አለው ዮናታንም ዳዊትን ና ወደ ሜዳ እንውጣ አለው ሁለቱም ወደ ሜዳ ወጡ ዮናታንም ዳዊትን አለው የእስራኤል አምላክ እግዚአብሔር ምስክር ይሁን ነገ ወይም ከነገ ወዲያ በዚህ ጊዜ አባቴን መርምሬ እነሆ በዳዊት ላይ መልካም ቢያስብ ልኬ ይገልጥልሃለው ላለው አባቴም ባንተ ላይ ክፋት ማድረግ ቢወድ እኔም ባላስታውቀ በደህናት ትሄድ ዘንድ ባላሰናብተ እግዚአብሔር በዮናታን ይህን ያድርግ ይህን ይጨምር እግዚአብሔር ከአባቴ ጋር እንደነበረ ከአንተ ጋር ይሁን እኔም እንዳልሞት በሕይወቴ ዘመን የእግዚአብሔር ቸርነት አድርግልኝ ደግሞም እግዚአብሔር የዳዊትን ጠላቶች ሁሉ የአንዳንዱን ከምድር ባጠፋቸው ጊዜ ለዘላለም ቸርነትህን ከቤት ያታርቀው ዮናታንም እግዚአብሔር ከዳዊት ጠላቶች እጅ ፈልገው ብሎ ከዳዊት ቤት ጋር ቃል ኪዳን አደረገ ዮናታንም ዳዊትን እንደ ነፍሱ ይወደው ነበርና እንደገና ማለለት ዮናታንም አለው ነገ መባቻ ነው መቀመጫም ባዶ ሆኖ ይገኛልና ትታሰባለ ሶስት ቀንም ያህል ቆይ ከዚህ በኋላ ፈጥነህ ውረድ ነገሩን በተደረገበት ቀን ወደ ተሸሸክበት ስፍራ ሂድ በአዜል ድንጋይ ማጠገብ ቆይ እኔም በዓላማ ላይ እወረውርሃለው ብዬ ሦስት ፍላጻዎችን ወደ አጠገቡ ወረውራለሁ እንሆም ሄድ ፍላጻዎችን ፈልግ ብዬ ብላቴናውን እልክዋለው ብላቴናውንም እንሆ ፍላጻው ካንተ ወደዚህ ነው ይዘኸው ወደ እኔና ያልሁት ይዘኸው ወደ እኔና ያልሁት እንደሆነ ያው እግዚአብሔርን ለአንተ ደህንነት ነውና ምንም የለብህም ብላቴናውን ግን እንሆ ፍላጻው ከአንተ ወዲያ ነው ያልሁት እንደሆነ እግዚአብሔር አሰናብተዋልና መንገድህን ሂድ አንተና እኔም ስለ ተነጋገርነው እንሆ እግዚአብሔር በመካከላችን ምስክር ነው ዳዊትም በሜዳው ተሸሸገ መባቻም በሆነ ጊዜ ንጉሱ ግብር እንደ እንደቀደሞ በግንቡ አጠገብ በዙፋኑ ላይ ተቀመጠ ዮናታንም ቆሞ ነበረ አቤኔርም በሳኦል አጠገብ ተቀመጠ የዳዊትም ስፍራ ባዶውን ነበረ ሳኦልም አንድ ነገር ሆኗል ንጹህም አይደለም ብሎ አስበዋልና በዚያ ቀን ምንም አልተናገረም ከመባቻም በኋላ በማግስቱ በሁለተኛው ቀን የዳዊት ስፍራ ባዶውን ነበረ ሳኦልም ልጁን ዮናታንን የእሴ ልጅ ትናንትና ወይም ዛሬ ግብር ሊበላ ስል ምን ነው አለው ዮናታንም ለሳኦል ዳዊት ወደ ቤተልሔም ዘንድ አጽንቶ ለመነኝ እርሱም ዘመዶቼ በከተማ ውስጥ መስዋዕት አላቸውና ወንድሜም ጠርቶኛልና እባክ አሰናብተኝ አሁንም በአይኖች ሞገስ አግኝቼ እንደሆነ ሊድና ወንድሞቼ ሊያለ ስለዚህ ወደ ንጉሥ ሰደቃ አለመጣም ብዬ መለሰለት የሳኦልም ቁጣ ቢሆናታላይ ላይ ነደደና አንተ የጠማማ ሴት ልጅ የእሴ ልጅ ለአንተ ማፈሪያ ለእናትም ህፍረተ ሥጋ ማፈሪያ እንደመረጥ እኔ አላውቅምን የእሴይም የእሰይም ልጅ በምድር ላይ በህይወት በሚኖርበት ዘመን ሁሉ አንተና መንግስትህ አጸኑም አሁንም የሞት ልጅ ነውና ልካህ አስመጣልኝ አለው ዮናታንም ለአባቱ ለሳኦል ስለምን ይሞታል ያደረገውስ ምንድን ነው ብሎ መለሰለት ሳኦልም ሊወጋው ጦሩን ወረወረበት ዮናታንም አባቱ ዳዊትን ፈጽሞ ሊገድለው እንደፈቀደ አወቀ የፍቅር አስደናቂ ጠባይዋ ይኸው ነው ፍቅር ሰው ስሜቱ እንዲጎዳ እንዲያዝን ወይም እንዲመረር አታደርገውም ይልቁንም ይልቁን በማንኛውም ሁኔታ ውስጥ ደስታን ትለግሰዋለች ዮናታን ምንም እንኳ ስለ ዳዊት ቢዋረድም ዘውድን ወይም ንክስናን የሚያህል ነገር የእርሱ እንደነበረ ቢያውቅም የዳዊትን አንገት በፍቅር ከማቀፍ አላገደውም ፍቅር መዋረድ ምን እንደሆነ አታውቅምና ከዚህ ይልቅ ፍቅር ሌሎች በሚያፍሩበት ነገር ሁሉ ትከብራለች ሀፍረት የሚገጥመን እንዴት ማፍቀር እንዳለብን ሳናውቅ ስንቀርና ስለ ሁሉን ነገር ለማድረግ ጽናት ሲያንሰን ነው ሁሉን ነገር ስል ግን የሚጎዳንን ጭምር ማለት አይደለም ለምሳሌ ስለ ጊዜያው የፍቅር ስሜታቸው ወጣቶችንም ሆነ ማንኛውም ሰው ማግባባትና መርዳት ተገቢ አይሆንም እንደዚህ አይነት ሰዎች አፍቃሪ አይደሉም ይህንን አስቀድሜ በግብጻዊቷ የጲጢፋራ ሚስት ምሳሌነት አሳይቻችኋለሁ እንደ እውነቱ አፍቃሪ ማለት ስላፈቀረው ሰው ጥቅምና ደህንነት የሚጨነቅ ነው ይህን መልካምና ትክክለኛ መንገድ የማይከተል ስለ ፍቅሩ እውነተኛነት በሺዎች የሚቆጠር መሃላ ቢያቀርብና ቃል ቢገባ እንኳ ከተገለጠ ወይም ከታወቀ ጠላት በላይ እጅግ አደገኛ ነው ርብቃን ተመልከቱ ከልጇ ጋር ከነበራት መጣበቅ የተነሳ ያይቆብ አባቱን እንዲያታልልና በተንኮል ገብቶ የኤሳውን በረከት እንዲሰርቅ ረድተዋለች ከዚህም መተነሳ የሚመጣውን ርግማን እስከ መቀበል ድረስ ኃላፊነትን ለመውሰድ አልፈራችም ልጇ ያይቆብ እነሆ ኤሳው ወንድሜ ጠጉራም ሰው ነው እኔም ለስላሳ ነኝ ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት ሆናለው መርገምንም በላይ ያመጣለሁ በረከትን አይደለም ሲል ከጥንቃቄ የተነሳ ተቃውሞውን እንኳ ልጀ ሆይ መርገምህ በእኔ ላይ ይሁን እስከ ማለት ደርሳለች ዘፈጥረት 27 ቁጥር 1 27 በርቃው ውስጥ የሐዋርያው የቅዱስ ጳውሎስ መንፈስ በሥጋ ወንድሞቹ ስለ ስለ እስራኤላውያን ድኅነት የትኛውንም እርግማን ለመቀበል ይጸልይ ነበረ እርብቃ ልጇ የተባረከ ይሆን ዘንድ ራሷን ለእርግማን አሳልፋ ሰጠች ስለ ልጇ ስት ልታጣው ስለ መልካም ነገር አስቡ እርሷ አውቆ ከእርሱ ጋር አብራ በረከት መቀበልን አልተመኘችም እርሱ ከመባረኩ የተነሳ በእርሷ ላይ የሚመጣውን ክፉ ነገር ሁሉ ብቻዋን ለመቀበል ቆረጠች እንጂ እነዚህ ሁሉ ግን ለልጇ ልትፈጽመው ከነበረው ነገር አላገዳትም ይልቅ በደስታና በችኮዳ የሚያስፈልገውን ታከናውን ነበረ ታላቅ አደጋ ከፊቷ ቢጋረጥም የእርሷ ጭንቀት ኤሳው ተመልሶ መጥቶ ያሰበችውን ቅፋት እንዳይገጥሞ ነበረ ከዚህ የተነሳ ነው አጭር ማሳመኛ በማቅረብና ውይይታቸውን በማሳጠር በከንቱ ውይይት የሚባክን ጊዜ እንዳይኖር በጥጥፊያ ማድረግ ወዳለባቸው ተግባር ያይቆብን ያስገባችው ረብቃ ያይቆብን ያቀረብከው በቂ ምክንያት አይደለም ፍርሃትህም እንዲያው በከንቱ ነው አባት ዕድሜው ስለገፋ ገፋ አይኑ አጥርቶ አያይም እያለች በማስረዳት ጊዜ አላበከነችም ባጭሩ ልጅ ሆይ መርገምህ በእኔ ላይ ይሁን በማለት ውይይቱን አሳጠረች እናም እርሻህን አታጥፋ አደንህን አትልቀቅ ልታገኙ ባለህ ዋጋ ላይም ተስፋ አትቁረጥ የወጣቱ የያዕቆብ እንዴት ነበረ ለእህቱ ለአጎቱ ዐሥራ አራት ዓመት አልተገዛምን አጎቱስ የአገልግሎቱን ዕድሜ በማጭበርበር ከተስማማበት ጊዜ በላይ እንዲራዘም አላደረገበትምን ከተከበረ ቤተሰብ የወጣ ስለ ራሱ ለመወሰንም ሙሉ መብት ያለው ነፃ ሰው ቢሆንም በገዛ አጎቱ አስር ጊዜ ደመዙ ቢለዋወጥም በወንድሞች መካከል እንደ ባሪያ ማገልገል እጅግ የሚያበሳጭ ቢሆንም ያይቆብ ግን ምን አደረገ የአጎቱን ማታለል እያሰበ የማይገባ ነገር ለማድረግ ነ በፍጹም ለምን እጅግ ረዥም የነበረውን የአገልግሎቱን ዓመታት እንዳይታወቀው ያደረገው ፍቅር ነው ዓመታቱ ለእርሱ እንደ ጥቂት ቀናት ነበሩ እንዳለ መጽሐፍ ያይቆብም ስለ ራሔል ሰባት ዓመት ተገዛ እርሷን የወዳት ስለነበረ በእርሱ ዘንድ እንደ ጥቂት ቀን ሆነለት ዘፍጥረት ምዕራፍ 29 ቁጥር 20 ላይ ከደረሰበት ማታለል በአጎቱ ዘንድም ከነበረበት ምሬትና እንደ ባሪያ ከማገልገል ህፍረት የዳነውም በዚህ ብቻ ነው በፍቅር ሐዋርያው ቅዱስ ጳውሎስ ፍቅር ይታገሳል ቸርነትንም ያደርጋል ፍቅር አይቀናም ፍቅር አይመካም አይታበይም ለምን እንዳለ ይህ አንዱ ታላቁ ማሳያ ነው ወስብሃት ለእግዚአብሔር ወሎላሊቱ ድንግል ወለመስቀሉ ክቦር አሜን